የፋሽስቱ አብይ አህመድ ቡድን የትግራይ ህዝብን ከቻለ ለማጥፋት ካልቻለ ደግሞ ለማንበርከክ አይደለም ሰው አራዊት እንኳን ያደርገዋል ተብሎ የማይጠበቁ ግፎችን በትግራይ ላይ ፈጽሟል እየፈጸመም ይገኛል። በአንድ በኩል የጦርነትን ነጋሪት የሚጎስመውና በሌላ በኩል ደግሞ ለሰላም ዝግጁ በመምሰል የዓለም አቀፍ ማህበረሰብ እያደናገረ ያለው ይህ የፋሽስት ቡድን በሚያደርጋቸው ትግራዋይ ላይ ያነጣጠሩ ጥቃቶች ምክንያት አሁንም በርካታ ቁጥር ያላቸው ተፈናቃዮች ወደ ትግራይ እየመጡ ስለመሆናቸው ናቸው የትግራይ ማህበራዊ ጉዳይ ቢሮ ኃላፊ ዶክተር ሙሉጌታ ደባልቀው ገልጸዋል። ማህበራዊ ምስቅልቅሉ እንደቀጠለ ነው። ከ2.2 ሚሊዮን ህዝብ በላይ የሀገር ውስጥ ተፈናቃይ ነበር ተብሎ ይገመል ነበር። አሁን በቅርቡ ጊዜ ደግሞ ይሄ ቁጥር ሊጨምር በሚችልበት ሁኔታ ከምዕራብ ትግራይ በሺዎች የሚቆጠሩ አዳዲስ ተፈናቃዮች እየመጡ ነው። በትግራይ በሚሊዮን የሚቆጠሩ ዜጎች የአስቸኳይ እርዳታ እንደሚያስፈልጋቸው የገለጸው ቢሮ በትግራይ ከ6.5 ሚሊዮን ህዝብ በላይ ለርሃብ ተጋልጧል ብለዋል። አሁን ከግማሽ ሚሊዮን በላይ ህዝብ በድርቁ ምክንያት ቀናት ማይቆያል። ቀጥሎ የሚመጣ በሚሊዮኖች የሚቆጠር የዕለት ደራሽ እርዳታ ፈላጊ አለ። ስለዚህ የትግራይ ህዝብ ከ6.5 ሚሊዮን በላይ ህዝብ ለከፋ ረሃብ ተዳርጓል። አሁን ላይ አንዳንድ ዓለም አቀፍ ድርጅቶች የትግራይ ህዝብን በእርዳታ ለመደገፍ ቢሞክሩም የፋሽስቱ ቡድን በሚያደርገው ሲስተማቲክ ክልከላ ግን ህዝቡ ከረሃብ ሊታደጉት አልቻለም ያለው ቢሮ አሁን የዓለም አቀፍ ማህበረሰብ የፋሽስቱ ቡድን ድብቅ ሴራ በይፋ ተረድቶታል ብለዋል። ዓለም አቀፉ የቀይ መስቀል ወደ 8 ጊዜ እንቅስቃሴ አድርጓል። ፕላን ኢንተርናሽናል፣ ወርልድ ቪዥን የመሳሰሉ ድርጅቶችም ተመሳሳይ 1 ጊዜ 2 ጊዜ አምጥቷል። ቢመጣም የሳቦታጁ በጣም ሲስተማቲክ ስለሆነ አሁን ፕላን ኢንተርናሽናል ነዳጅ የለውም። ወርልድ ቪዥን ነዳጅ የሚባል ነገር የለውም። ICRC ነዳጅ የሚባል የለውም። ሰራተኞች ተመላልሰው እንዳያሰማሩ ካሽም የለም። ስለዚህ ሲስተማቲክ ነው። በመጨረሻም የትግራይ ህዝብ ከዚህ ከበባ እንዲወጣና ከተጋረጠበት የረሃብ አደጋ እንዲላቀቅ ሁሉም ዜጋ ትግሉን ማጠናከር እንዳለበትና ወጣቶችም ከእርዳታ ጠባቂነት ወደ ትግል መቀላቀል አለባቸው ሲሉም መልእክታቸውን አስተላልፈዋል። ይህንን ብሎኬጅ በራሱ በሰላምም ቢሆን በራሱ በጦርነትም ቢሆን በራሱ እንደሚፈታ አውቆ ዙሪያ መለሽና የተቀናጀ ትግል ማድረግ አለበት።